ይህን እድል በማግኘታችን ክብር ለእግዚአብሔር እንሰጣለን። እኔ እንደተባለው ከመጀንደር ከጋምቤላ አካባቢ ነኝ እና ይሄ ፕሮግራም በሰማሁ ጊዜ በጣም ደስ ብሎኝ ያለሁበት አካባቢ ማታ ነው የሰማሁ። ማታውን ሁሉ ተጉዤ እዚህ ድረስ መጥቻለሁ። እንግዲህ ብዙ ደስ የሚል ነገር እየሰማሁ ነው ያለው። ኢትዮጵያዊነት የሚጀምረው በእንደዚህ አይነቶች ነገሮች ናቸው። ስለዚህ እኔ በዚች 5 ደቂቃ ማለት የሚፈልገው ነገር ቢኖር በኢትዮጵያ ዲሞክራሲ ስርዓት ለማምጣት እና እዛ ኢትዮጵያ አገር ቤት ያሉት ብሔር ብሔረሰቦች ወደ አንድነት ለማምጣት በተለይ ዳያስፖራ ያሉት ወንድሞች በአንድ ሆኖ አገር ቤት ያሉት ሰዎች እንደዚህም በአንድ ላይ ሆኖ ሲነጋገሩት ነው። ስለዚህ ወደ ተባለ ነገር በምናይበት ጊዜ በአገር ቤት እና በእኛ በህዝቡ መካከል ያለው ነገሮች እኔ በሶስት ማየት እችላለሁ። አንደኛ አብዛኛው በአገር አመለካከት በአሁኑ ሰዓት ዜሮ ነው። አገር ማለት ኢትዮጵያ ማለት ነው። አንድ የጋምቤላ ልጅ ስለ ኢትዮጵያ ቢጠየቅ ስለ ኢትዮጵያ ምንም የለው። እሱ ስለ ጋምቤላ ወይም ኦሮሞ አካባቢ ስለ ኦሮሚያ፣ አማራ አካባቢ ድሮ ክፍለ ሀገር ይባል ነበር። አሁን ግን ተከፋፍሎ ጋምቤላ ይዛ፣ ኦሮሚያ ይዛ፣ አማራ ይዛ እየተባለ ሰዎች በዚህ ተከፋፍሎ ቁጭ ብሏል። ስለዚህ ለማለት የፈለኩት ነገር ቢኖር እርቅ የሚጀመረው እያንዳንዱ ሰው መጀመሪያ ኢትዮጵያዊ ስለ አገር ምንነት ማወቅ አለበት። ቅድም ተናጋሪዎች አስቀምጠዋል። ስለ አገሩ ማቅ ሰው ከሆነ እርቅ ቢባል ምንም አይመስለውም። እኔ አሁን ስለ አገሬ በጣም እወደዋለሁ። ለዛ ነው ውጭ የመጣው። ሌላ ወንድሜ ስለ ሀገሩ ሲባል ሮጦ የሚመጣና የሚወያይ ከሆነ ይሄ ሰው መጀመሪያ ስለ ሀገሩ ማወቅ አለበት። ሁላችንም ስለ ሀገራችን ካወቅን በኋላ የእኛ ችግሮቻችን ማወቅ እንችላለን። ሌላ እያንዳንዱ ሰው እዛ ሀገር ቤትም ዲያስፖራ ያሉትም ቢሆን የመገነጣጠልም ሀሳብ ከጭንቅላት ማውጣት። ምክንያቱ አንድ ቦምብ ነበር። አንድ ቦምብ የሆነ ነገር እዛ ህገ መንግስት ላይ መገንጠል የሚባል ተቀምጧል። እያንዳንዱ ሰው የሚያስበው መገንጠል ነው። ይገነጥላለሁ። ሲታይ ግን ያ የመገንጠል ሁኔታ ጥሩ ነው። ለምሳሌ ትግራይ ቢገነጠል፣ ለምሳሌ ኦሮሚያ ቢገነጠል፣ ቅድሚያ ኦሮሚያ ቢገነጠል ኢትዮጵያ አማራ ይዛ ትግራይ በላይ ሌሎቻችን ጋምቤሎች በታች አማራ መሀል ትቆያለች። በዚህ መሀል ደግሞ ምንድን ነው የሚፈጠረው? ስለዚህ ወደ አንድ ነገር ከመምጣታችን በፊት በመገነጣጠል ያለ ሁኔታ አለ። ይሄ የመገነጣጠል ነገር ከጭንቅላት አውጥተን ወደ እርቅ መግባት። መገነጣጠል አይጠቅምም። ብንገነጣጠል አሁን እኛ ጋምቤሎች ወደዛ ተገንጥለን እዛ ብንቀር ምንም አይሆንም። ግን ወንድማማችነት ደማችን ግን አይፈቅድልንም። ለምሳሌ ኤርትራ ይኑሴ ዛሬ አንድ ላይ አሁን ምን እዛ ኦማሃ አንድ ላይ ነው ተከባብረን ምን ብለን ወንድማማቾች ነን። ኢትዮጵያዊነት ነው የምንባለው። እነሱም እንደዛ ነው። ምክንያቱ ደማችን አንድ በመሆናቸው ደማችን አንድ በመሆኑ ላይ አይጠቅምም። አንድነት ነው የሚጠቅመን። ይህ አንድነት ለማምጣት የመገነጣጠል ነገር በቅድሚያ ያቺ ነገር ተጭንቅላት ማውጣት ነው። ሌላ በዜግነት የሚባል ነገር አለ። ኢትዮጵያ ዜጋ አገር ቤት እኮ እኛ ጋምቤሎች አንዳንድ ጊዜ አዲስ አበባ ስንመጣ እንደ ዜጎች የሆነ ሰዎች አሉ።
Inna zegos aun border andanochu border ak. Ethiopia, ichi Gambela, ichi aun misalnya Amerika nuset. Alaska ruk bota ne alle Amerika no. Izza alle zega izi simeta minim chikere lo. Silezi በመጀመሪያ ወራ ደረጃ ዜግነታችን ሁሉ ሰው በዜግነቱ የሚያመን ከሆነ እርቁ ላይ ምንም ችግር የሚያመጣ አይደለም። ትልቁ ነገር ግን ቂም ነው። ቂም ወንድሞቻችን አስቀምጦታል። እነዚህ ለምሳሌ አማራ መናገር አይችልም። በአሁኑ ሰዓት ይወጣ ሲናገር ምንድነው የትናንትና ችግር ሁሉ ያመጣል አማራ አማራ እንደዛ ነው የሚባለው። ከዛ አማራ ምን ይላል ሰጥይላል ምክንያቱም ያድሙበት አለ ይሄው አማራ ነፍጠኛ እሱ ምናገረው እኮ የነገ ይትናንትና የነበረው መንግስ ለማምጣት ነው ይላል ስለዚህ አማራ ሰጥይላል ኦሮሚያ ሲናገር ደግሞ አይ እሱ ወነግ ነው ምናምን ይላል እዛ አገር ቤት እንደዚህ ነው ይባላል እዚህ አንድ ነን እሱ እኮ እንደዚህ ነው ኦሮሚያ ሊከተል ሊከተል ነው ኦሮሞች እንደዚህ እንደዚህ ናቸው ሌላም እንደዛ ስለዚህ እነዚህ ጉዳዮች ቂም በቅድሚያ እንደማይጠቅሙ ማወቅ እግዚአብሔርም እንደዛ ይተባባል ነው ስለዚህ እነዚህ ነገሮች በተለይ ብዙ ጊዜ እኛ አናሳ ብሔረሰቦች ለትላልቅ ብሔረሰቦች እናዝናለን አማራ ትግራይ ኦሮሞ እነዚህ ሶስቱ አንጋፋ ብሔረሰቦች ወይም ብሔር እኛን መጠበቅ ይገባቸዋል አንጋፋዎች ናቸው ግን ብዙ ነገር ምንሰማ ሮጦ ወደ ታች የሚመጣ ከላይ ነው ስለዚህ አማራ ኦሮሞ ትግራይ እናንተ ከዛሬ ጀምሮ አንጋፋ መሆናችሁ አውቃችሁ 86ቱ ብሔረሰቦች አላፊነት በእናንተ ትከሻ ላይ ነው ይሄ ክሪሚያ መያዛለበት አማራው ኦሮሞ ትግራይ እኛ ምንም ችግር የለም ከስር ነው ያለው አብሮ መስራት ይሄ ሁሉ የሚመጣ ከላይ ነው ስለዚህ ይሄ የኢርቁ ጉዳይ በክሪሚያ እንደተባለው ቂሞቻችን ሁሉ አስወግደን ወደ ኢርቅ ማምጣት ትልቅ ነገር ነው እኔ ደግፋለሁ ሌላ አሁን በሰባዊና ዲሞክራሲ መፍቶች ሰዎች ይገደላሉ ሰዎች የሚገሉ እነማን ናቸው ሰዎች አንዱ ሲገደል አንዱ ሲሚላል ስለዚህ አሁን ኢትዮጵያ ውስጥ ግድያዎች ወደ ቀለም ሲገባ በተለይ ጋምቤላ አካባቢ ግድያዎች በቀለም ይመጣል መጀንገርና ሌሎች ደገኞች ይባላል አበሻ እዛ ላይ አበሻ የሚባለው ኦሮሞ አማራ በቀለም ነው በቃ አንድ ቀለም ያሉት ወደ መጀንገር መጀንገር ደግሞ በዛ ቀለም አሉ ወደዛ እንደዛ ሲሆን ደግሞ መንግስት ከላይ ይመጣና እዛ ይጨፈልቃቸዋል ወደ ቀለሙ ያደላል እና ውስብስብ ነው የሚያደርገው ስለዚህ አሁን የመጣ ነገር እኔ በጣም ይደግፋለሁ በጋምቤላ የሚፈጠረው ችግር ኢትዮጵያውያን ናቸው እርስ በርሱ ታርቆ ለምሳሌ አሁን የመጀንገር ማንም አይደለም ያሳርቃቸው ህዝቡ ነው የቤተክርስቲያን ያማኑት አባቶች ህዝቡ አንድ ላይ ሆኖ መጀንገሩ ከሁሉ ብሔር ብሔረሰቦች አንድ ላይ ሆኖ እርቅ ፈጠረ በጣም ደስ ይላል አሁን አብሮ የበሉን አብሮ እየጠጡ ነው አንድ ላይ ናቸው ስለዚህ ችግሩ የመጣ ከየት ነው ከሌላ አካባቢ የመጣ ነበር ከላይ ከመንግስት እና ይሄንን አሁን ይሄ ሰባዊና ዲሞክራሲ መፍቶ አሜሪካን የሚደረገው አሁን ኦሮሚያ ላይ ሌላ ዝምስል ችግር ነው የሚሆነው ስለዚህ ሁላችን ኢትዮጵያን አንድ ላይ ሆነን እዛ ግን አሁን የሚፈጠረው ግድያ ሁላችን ማስወገድ አለብን ማስቆም አለብን በአንድነት እና ይሄንን አሁን እንትን ሁሉ ለማጥፋት ይጠላያል ነገር ግን በሌላው ሰበብ መንግስት ግድያ ያደረገ መሆኑ እኔ በዚህ አካዳሚ እያንዳንዱ ሰው አውቆት ወደ እርቅ በመንገባበት ጊዜ በአንድነት መቆም እንዳለብን ይገባናል ነው
ሌላ አሁን እዛ ለምሳሌ ሁለት አይነት መንግስት አለ ኢትዮጵያ ውስጥ ሲልናገር እዛ እንደዛ ነው የኢትዮጵያ ህዝብና የትግራይ ህዝብ በአንድ ላይ አይጨፈለቅም እኮ የኢትዮጵያ ህዝብ ደውሎ የኢትዮጵያ ህዝብና የትግራይ ህዝብ ይባላል ስለዚህ ያ ከመሆን ሁሉ ኢትዮጵያውያን ትግሬ ሳይሆን አማራ ሳይባል ሁሉ ኢትዮጵያውያን በአንድነት ሆነን ይሄን የሆነ እንትን ወደ አንድ ማምጣት ቅድም እንደተባለ ሁላችን ኢትዮጵያውያን ትግራይ ያለ ህዝብም ጋምቤላ ያለ ህዝብም አማራ ያለ ህዝብም አንድ ህዝብ ነን ስለዚህ በአንድነት እኛ በአንድነት ሆነን አዲስቱ ኢትዮጵያ መገንባት አለብን እና ይሄ አሁን አገር ቤት ያሉት ነገሮች በተለይ በጣም አቸጋሪ ነው ይሄን ካልመጣና አብረን ካልተስማማን አገር ቤት የሚለው ነገር ሰዎች የማከፋፈል ነገር ይመጣልና ስለዚህ ይሄ እንደ አንድ ነገር ነው በእኔ የሚወስደው ይሄ በይቅ የሚስተካከል ይሆናል በስተመጨረሻ እኔ ይሄ ኮሚቴ በጣም አመሰግናለሁ በእርግጥ እኔ አማርኛ ትክክል አይደለም በራሴ ቋንቋ ቢናገር ኖሮ በጣም በደስታ ሁኔታ ነገር ነበር የሚያስረዳው በእርግጥ ምንም ችግር የለም በአማርኛ ቋንቋ ወይስ በሌላ እንትን አምርበታል እኔ ኦሮምኛ ሞክራለሁ ኦሮሞዎች አብረን ትግረኛም እዛ አብረን እንጫወታለን ምንም ችግር የለም የእኛ ህዝብ ደግሞ በጣም ህዝብ ይወዳል በድሮ ጊዜ በ77 ትግሬዎች ሲመጡ በጣም ደስታለን አብረን ጨፈነን ሁሉ አማራ አለ ኦሮሞ ነበረ ትግሬ አልነበረ ትግሬ ልጆች ሲመጡ አንድ ላይ ሆነን ህብረ ብሔሩ እዛ ቦታ ላይ ተማርቷል ካምፔላ እኛ አካባቢ እና በጣም ደስ ነው በላይ ስለዚህ እግዚአብሔር ይስጥልን ይሄ እርቅ ጉዳይ እርቅ ኮሚቴው አብረን ደጋግ አብረን ሁላችን በአንድነት ሆነን ይሄንን የምንደግፉበት አካሄድ እናደርጋለን አመሰግናለሁ እግዚአብሔር ይስጥልን